ሰላም ለእናንተ ይሁን ተወደዳችሁ ተመልካቾቻችን ይህ JMM TV ነው ከJMM TV መንፈሳዊ ክነቶችንና ሀገራዊ ጉዳዮችን ወደናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን ከመረጃዎቹ ጋር ቢኒያም ሱፋ አብራችሁ ቆይታ አደርጋለሁ አብራችሁን ቆዩ በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የተዘጋጀው ስለ ምድራችን ኢትዮጵያ የምልጃና የንስሐ ጸሎት ዛሬ በቤተሰብ ደረጃ ተጀምሯል። በዛሬው የመጀመሪያ ቀን በግልና እንደ ቤተሰብ የበደልነውን በደል በማሰብ ራሳችንን በማዋረድ የቤተሰብ የንስሐ ቀን በማሰብ ተማልዷል። መርሐ ግብሩ ነገ ቅዳሜ ግንቦት 28 ቀን 2013 ዓ.ም. ተመረጠ የሚቀጥል ሲሆን በነገ መርሐ ግብር የሃይማኖት ተቋማት የመንግስት ተቋማትና የግል ተቋማት በመድሪቱ ላይ ባለው በደል ተቋማቸውን ወክለው ራሳቸውን በማዋረድ ወደ እግዚአብሔር በታላቅ ጩኸት ምህረትን በመለመን የመናዘዝ የመተው ቀን እንዲሆን የሚጸለይ ይሆናል። የፊታችን እሁድ ግንቦት 29 ቀን 2013 ዓ.ም. ከማለዳው 12 ሰዓት ጀምሮ በአዲስ አበባ ስታዲየም በመገኘት መላው ህዝባችንን ወክለን በአንድነት የእግዚአብሔርን ምህረት እንድ ማጸን ጥሪ ያቀረበ ሲሆን በካውንስሉ የታወጀው ጾም ጸሎት በእለቱ ይጠናቀቃል። ዘገባውን ከካውንስሉ ጽፈት ቤት ዮሐንስ ግርማ አድርሶናል። በኢትዮጵያ ወንጌል አማኞች ቤተክርስቲያን በምዕራብ ኢትዮጵያ ለሚያገለግሉ ሚስዮናውያን ስልጠና ተሰጠ። በኢትዮጵያ ወንጌል አማኞች ቤተክርስቲያን በምዕራብ ኢትዮጵያ ለሚያገለግሉ ሚስዮናውያን በነቀምት ከተማ ስልጠና ተሰጠ። ለሁለት ቀናት የቆየው ስልጠና በኢትዮጵያ ወንጌል አማኞች ቤተክርስቲያን ዋና ጽፈት ቤት የወንጌል ተልእኮና ዋና ክፍል የተዘጋጀ ሲሆን በዚህ የሚስዮናውያን ስልጠና ላይ በቤተክርስቲያኒቱ የተሰማሩ ሚስዮናውያን የተሳተፉ ሲሆኑ ስልጠናው የወንጌል ተልእኮ ላይ ያተኮረ ነው። ዘገባውን ከቤተክርስቲያኒቱ ድረገጽ አገኘ ነው። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ከJMM TV የሚተላለፈውን አጫጭር መረጃዎቻችንን ነው። አሁን ደግሞ አገራዊ ወደሆኑ ጉዳዮች እናልፋለን አብራችሁን ቆዩ። የትምህርት ጥራት ችግርን መፍታት ዓላማ ያደረገው የከፍተኛ ትምህርት ጥራት ካውንስል ተመስርቷል። የካውንስል መስራታ መርሐ ግብር በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተካሂዷል። በመርሐ ግብሩ ላይ ንግግር ያደረጉት የሳይንስና ከፍተኛ ትምህርት ሚኒስቴር ዶክተር ሳሙኤል ኡርቋቶ በኢትዮጵያ ትምህርት አግባብና ጥራት ላይ ሰፊ ክፍተት መኖሩን ገልጸዋል። ይህን ችግር ለመፍታት በማሰብ የከፍተኛ ትምህርት ጥራት ካውንስል መስራታ እውን መሆኑን ገልጸዋል። ዘገባው የኢዚያ ነው። የአፍሪካ ልማት ባንክ ፕሬዝዳንት አኩዊኒ አርሲና የኢትዮጵያ ልማት ትራንስፎርሜሽንን አደነቁ። በኢትዮጵያ ስራ ጉብኝት ለማድረግ አዲስ አበባ የገቡት የአፍሪካ ልማት ባንክ ፕሬዝዳንት በኢትዮጵያ ልማት ትራንስፎርሜሽን መደነቃቸውን ገልጸዋል። ፕሬዝዳንቱ ኢትዮጵያን በመጎብኘታቸውና ከጠቅላይ ሚኒስትር አብይ አህመድ ጋር በመገናኘታቸው መደሰታቸውን ተናግረዋል። የአፍሪካ ልማት ባንክ ለኢትዮጵያ ያደረገው የ1.7 ቢሊዮን ዶላር ድጋፍ ተገቢ እንደሆነ ፕሬዝዳንቱ ገልጸዋል። ፕሬዝዳንቱ በኢትዮጵያ ለተደረገላቸው አቀባበልም ምስጋና አቅርበዋል። ዘገባው የኢዚያ ነው። በመጨረሻም በምርጫ ሂደት የሳይበር ጥቃት እንዳያጋጥም በልዩ ትኩረት እየሰራ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ ገለጸ። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ከሚያስፈጽማቸው ግብዓቶች አንዱ የሚጠቀምባቸው ቴክኖሎጂዎችና የአሰራር ስርዓቶች ሲስተምስ መሆናቸውን ለኢዚያ ገልጸዋል። በመሆኑም የምርጫ ባለድርሻ አካላት የሳይበር ምህዳር አጠቃቀማቸው ላይ ከፍተኛ ጥንቃቄ ማድረግ አለባቸውም ብለዋል። በምርጫው ሂደት ቴክኖሎጂዎችና አሰራሮች ለሳይበር ጥቃት እንዳይጋለጡ የኢንፎርሜሽን መረብ ደህንነት ኤጀንሲ ድጋፍና ክትትል እያደረገ መሆኑን ገልጸዋል። ዘገባው የኢቢሲ ነው። የተወደዳችሁ ተመልካቾቻችን ከJMM TV ያዝንላችሁ መረጃዎች እስካሁኖቹ ናቸው። ከመረጃዎቹ ጋር እኔ ቢኒያም ሱፋ አብራችሁ ቆይታ አድርጋለሁ። እንዲሁም ደግሞ ማንኛውም አይነት መንፈሳዊ ክንውኖችን የሚዲያ ሽፋን ማግኘት የምትፈልጉ አካላት ታች በሚገኘው የስልክ አድራሻችን መልእክት መተው ምትችሉ መሆኑን እየገለጽን ከቀሪ የJMM TV ፕሮግራሞች ጋር መልካም ቆይታ። ሰላም።